ሰላም ሰላም፣ ውድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ያው ብቅ ብለን ጠፋ ብለን ብቅ ብለናል ማለት እኮ ነው። ያው አንዳንድ ጊዜ ያው ከካሜራ ስትርቁ በቃ ካሜራ ላይ ለመስራት አንዳንድ የምታወሩ ጥፍት ይለባችኋል። እና እንዴት ናችሁ? እኛ ደህና ነን። ያው ዛሬ ደግሞ የማሳያችሁ ዩቲዩብ ላይ ነው የማሳያችሁ። በቀድመት ምን እንዳሳያችሁ ታውቃላችሁ? የዛሬ ሳምንት ምናምን ኮፒራይት እንዴት ይታያል ብዬ አሳይቻችሁ ነበረ። ይኸውና ይኸው፣ አቤት አቤት አቤት፣ 700 ብቻ እኮ ሰው ነው ያየው። ጉድ! እንዲያው ምን አለ እንዲያው ትንሽ ጨመር ብታረጉበት። እኔ ለእናንተ እንዱ በነጻ እኮ አያሳዩም ትልልቅ ዩቲዩበሮች። እንዴት ነው ኮፒራይት የሚታየው ብትሏቸው አያሳያችሁ። እንዴት ነው ሰዓት የሚታየው ብትሏቸው አያሳያችሁ ብታው እና እንዲያው በቃ እኛ ትንንሾች ዩቲዩበሮች እንዲያው ያወቅነውን ብናሳውቃችሁ እንኳን ላይክም ኮመንትም ሰብስክራይብም አትሉ፣ ይከፈልበታል አይደለ? ውይ ውይ ውይ፣ ይዛችሁት በቃ ገነት ነው የሚገቡት አይደለ? ወይም ሲኦል ነው ይዛችሁት የሚገቡት። ላይክ እና ኮመንቱን እና ሰብስክራይቡንም ማለት ነው። እና ደግሞ ዛሬ እንግዲህ ይኸው ላይክም አላችሁ ምንም አላላችሁም፣ በቃ ተዉት። ለመልካምነት ለራስ ነው፣ ግን ቪዲዮን ብታውልኝ እኔ ሚስጥር እያወጣው እየተናገርኩ ነው። እና ዛሬ ደግሞ ማሳያችው እንዴት ፕላይስት እንደሚታሰር ሰዓታችሁ እንዴት ቶሎ እንዲሞላላችሁ፣ በተለይ ሁለት ስልክ ያላችሁ ዋይፋይ እነመዳም ሁለቱም ስልክ ላይ ካሰሩላችሁ የምር በቀላሉ ማሰር ትችላላችሁ። አንድ ሁለተኛ ደግሞ ለጓደኞቻችሁ ያሰራችሁትን ቪዲዮ ሼር እያደረጋችሁ ሰዓቱ በጣም ስለሚከብድ ያው መሙላት ትችላላችሁ። እና ያው አንድ ስልክ ላላችሁ ደግሞ ያው በዛው በአንድ ስልካችሁ ሌላ በጎኑ ከፍታችሁ አንድ ቻናል በአንዱ ስልካችሁ ያው በአንዱ ታስራላችሁ በአንዱ ታጫውታላችሁ ማለት ነው። ሸበካ ለሌላችሁ ዋይፋይ ለሌላችሁ ማለት ነው። ነመዳም አላስርም ላላችሁ ማለት ነው። እና ያው ሰዓቱ በጣም ይከብዳል። ያው ስራ ላለበት ሰው ለማይመቸው ሰው ሰዓቱ ያው መሙላት ግድ ነው። እና እንዴት እንደሚታሰር አሳያችኋለሁኝ። ለዩቲዩብ ቻናል አዲስ የሆናችሁ ላይክ ኮመንት እየጻፋችሁ አበረታቱ። ዛሬ የማሳያችሁ እንግዲህ ወደ ቪዲዮ እገባለሁኝ። ያው እና አንድ ቻናል ግን ያለኝ የማጫውትበት ማለት ነው። እንዴት ላሳያችሁ። ይኸው ይኸውና፣ ይኸው አንዱ ቻናል ይኸውና፣ ያሰርኩት ቪዲዮ ደግሞ አሳያችኋለሁኝ። ቆይማ ተረጋጉ። ምን ሆነ? ደርቆ ቀረኩ። እስቲ ቻናልስ ይሄው የሁላችሁ ያሰርኩት ቪዲዮ ይሄን እናጫውታለሁኝ ማለት ነው። ይሄን ሁሉ አሰርዋለሁኝ ሰዓት እንዲቆጥርልኝ እና በአንዱ ስልኬ ነው። ታዲያ ይሄው ዋይፋይ አልሰጠችኝ የሚች ቅቅታም የሆነ መዲያም ብርቋ ነው። ለአንዱም በግድ ነው ያሰረችው እና በአንዱ ስልኬ ነው የማጫውትላችኋለሁ። የሆነ ይሄ ቻናሌ ይሄ ነው። ተመለስኩ ወደ ቻናሌ እና ይኸው ላሳያችሁ። ቻናሌ ገባሁ፣ ከዛ ቪዲዮን እጫናለሁ፣ ከዛ ይህን ማሰር ፈለግኩኝ እና ግን አስረዋለሁኝ። ማጫወት ከፈለጋችሁ እዚህ ጋር ትገባላችሁ። እኔ ግን ያው አስረዋለሁኝ። ይችን ሶስቷን ነጠብጣብ ይችን ትጫናላችሁ። ቆይ ይችን ትጫናላችሁ፣ ከዛ ሴፍ ቱ ቪዲዮ የሚል ይመጣላችኋል። ይኸውና እኔ ግን ያው እንትን ስላልኩት ይኸውና ርዕስ ሰጥቼ ያሰርዋለሁኝ። ከዛ ይሄን ትጫናላችሁ። ያው ሴፍ ቱ ቪዲዮ የሚለው ይኸው አለ እኔ ጋር ስላሰርኩት ነው። ሴፍ ቱ ቪዲዮ ለእናንተ የሚል ይመጣላችኋል። ከዛ ይችን ትጫላላችሁ ናው ክራቴ። ከዛ ርዕስ ጻፉ ይላችኋል። ርዕስ እኔ አሁን ምሳሌ በቃ ህይወት እና ፈተና ብዬ ርዕስ ሰጠሁት። ከዛ ሁለተኛው ላይ ይችን ትጫናላችሁ። ይችን ማለት ነው። ከዛ አፕሎድ የሚል ይችን ትጫናላችሁ። በቃ አፕሎድ የሚሉን ተጫንኩት። ከዛ ክሬቲድ ይችን ትጫናላችሁ። በቃ አሁን
ፕላይስ 10 ሺ ያለ ነው። ሌላ 10 ኩን ሌላ ራስ ለናንተ ለማሳየት ቢይ ማለት ነው። አሁን እንግዲህ ቪዲዮውን ለማሰር ፈለኩኝ። ይሄው አያችሁ፣ ይሄው ይቺን ስጫናት፣ ይቺን ሴፍ ምትላን ስጫናት፣ ይሄው ህይወትና ፈተና የሚል ብቅ አለ ማለት ይወጣ። ከዛ እሱ ራይት አመለከተ ማለት ነው፣ ሴፍ ምትላን ስለተጫንኳት። ከዛ ደን የሚለውን ትጫናላችሁ። በቃ አሁን ደግሞ ሌላው ላሳያችሁ። ይሄው ይሄን ተጫንኩ፣ ፕላይስት የሚለውን ተጫንኩ። ይሄን ነው የምፈልገው እኔ፣ ይሄ የቅድሙ ነው። ከዛ ይሄን ተጫንኩት። ከዛ ፕላይስት የሚለው ጋር ሄጄ ሳሳያችሁ ይሄው አሰርኩት። ሁለት ቪዲዮ አሰረልኝ። ይሄው ይሄው አሁን ያሰርኩት ህይወትና ፈተና የሚለው አይደለ? ርዕስ ሰጥቼ ለእናንተ ያሳየዋችሁ ይሄን አሰረልኝ። ሁለት ቪዲዮ አሰርኩኝ ማለት ነው። በደንብ አልገባ ካልገባችሁ ደግሜ ሌላ ቪዲዮ አስሬ ላሳያችሁ ማለት ነው። ይሄው ቻናሌ ምሳሌ ይሄን ይሄው ሴፍ ቱ ፕላይስት። ከዛ ይሄን ይሄን የበፊቱ ነው ለእናንተ ያሳያችሁ ርዕስ ይሄ ነው። ከዛ ይሄንን ፕላይስት አፕሎድ አስር። አሁንም ይሄው ላሳያችሁ ደግሜ ይሄው ሶስት አስር አያችሁ፣ ሶስት ቪዲዮ። ከዛ ያው ስተኙ በዛኛው ስልካችሁ ይችን ትጫናላችሁ። ከዛ እንደዚህ ትከፍቱታላችሁ። ራሱ አጫውቶ እንደዚህ ይኸው ይሄንንም እንደዚህ ራሱ ራሱ ማለት ነው። ሳከፍቱ አትነካኩት ራሱ ምናምን ማለት ነው። እንደዚህ ራሱ ያጫውታል ማለት ነው። ራሱ ያጫውትላችኋል ቪዲዮ ሲጨርስ ሰው ካልደወለበት ራሱ በዛኛው ስልካችሁ ማለት ነው። ስልክ ላላችሁ ሁለት ማለት ነው። አንድ ካላችሁ ደግሞ በዛኛው ቻናል ማለት ነው ማጫወት ትችላላችሁ። ራሱ አጫውቶ ራሱ ይዘጋል ማለት ነው። ሰው ከደወለበት ያቋርጣል። ያው እየተነሳችሁ እያያችሁ ማጫወት ትችላላችሁ። ሶስቱንም አንዴ ትከፍቱታላችሁ። በቃ ራሱ ያጫውታል ማለት ነው። አጫውቶ ይዘጋላችኋል። ሼር ማድረግ ጓደኞቻችሁ ከፈለጋችሁ ጓደኞቻችሁ እንዲያጫውትላችሁ። ይሄው ሚሴንጀር አለ፣ ዋትስአፕ አለ፣ ቴሌግራም አለ። ከዛ በዚህ ሼር ታደርጉታላችሁ። ይችን ትጫኑና ማለት ነው ያሰራችሁትን ቪዲዮ ይሄ ታስሯል። እነሱ ለጓደኞቻችሁ ከላካችሁላቸው በደንብ ከፍታችሁት እደሩ ካላችኋቸው ልክ እንደናንተ እንደዚህ ከፍታችሁት እንደምታሩ ቪዲዮውን አጫውቶ እራሱ ይዘጋል ካልደወሉባችሁ ሰው ማለት ነው። እና ያው ሰዓቱ በጣም ዝግት ነው የሚያደርገው፣ አይሞላም። እንደዚህ እያደረጋችሁ ሰዓታችሁን መሙላትና ማጫወት ትችላላችሁ፣ በራሳችሁ ስልክም በራሳችሁ እንትንም። ይህን ይመስላል ዛሬ ያሳየኋችሁ። ካልገባችሁ ኮመንት ላይ ጻፉልኝ፣ እንደገና ቪዲዮ ሰርቼ ያሳያችኋለሁኝ። እና ለዚህ ዩቲዩብ ቻናል አዲስ ለሆናችሁ ላይክ፣ ኮመንት፣ ሰብስክራይብ አድርጉኝ። ይችን የመሰለ እውቀት ይዤ እኮ ነው የተደበቅኩት መዲያም ኩሽና እና ለወደፊት የተሻለ እና ያው ያወቁትን ማሳወቅ መልካም ነው እና እነግራችኋለሁ ያወቁትን ነገር። ያልገባችሁን ነገር ካለ ኮመንት ላይ አስቀምጡልኝ። በተረፈ አመሰግናለሁ ስለምትከታተሉኝ ማለት ነው።